የሚጣል ነገር ያልፈጠረባት ፍቅር ለርሷ ነፃነት ነው። ነፃነት ደግሞ ጥበብ ነው። ሙዚቃ ማማከለ በስነን ጻፍ ፍቅር የዛለ ኢንጂነር እኔ የትኛው ፍቅር እንደናፈቀኝ ታውቃል? የነፃነት ፍቅር አው ኦፍ ኮርስ አንተንታ ፋውንዴሽን ከሌለ ምንም ዝታያን ሰውነት ዝታም ልብኝ ፍሪደም አዲስ ሮማንቲክ ኮሜዲ ፊልም ስለ ነፃነት ልዩነት ይፈጠራል ይከራል ይጋጋማል አባቤ ሁለት ሁለት ፍራው ነፃነት በረጅሙ መታሰር ሳይሆን መፈታት ነው የፊታችን ናሲ 19 በሁሉም የመንግስት ሲኒማ ቤቶች በድምቀት ይመረቃል